አቲካ ክፍል 2 ቆንጆ ነች ገኔ ያገባት ሁሉ ሸሂድ ነው። ሰይዲና አቡበከር ሲዲቅ ረዲየላሁ ዐንሁ ፈታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብደላህ የሰማውን ማመን አቃተ። በህልሜ ነው ወይስ በእውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፈታት ማን ነው መፈታው? አብሬያት እየዋልኩ አብሬያት እያደርኩ ናፍቆቷን አልቻልኩም። ጠቅላላ የሚባለው የብረት አጥር ሲለያየን ምን እንደሆነ ምን አጠፋው? አርሷስ ምንድነው ወንጀሏ? ያ አላህ ድረስልን በማለት እያሰበሳለ አሁንም በል እያየውህ እየሰማውህ ሄድና ፈታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቀሰዋል። አብደላህ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እምቢ ብሎ ታያቀ። አንድ ቀን በአባቱ ላይ አምጾ ማያቀ። ለአባቱ ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅና አለበት። አባቱን ማጣት አይፈልግም። ፈጽሞ የማይታሰብ ነገር ነው። ነገር ግን ሕይወት ከሚወዳት ሚስቱ ተለይቶ መሰቃየት መሆኑን እየተረዳ የአባቱን ሐቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ አንቲ ጣሊቃ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶችን ነበር። ግና አሁን ለምን ጠላቅ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለው እንዳሻው የሚወርድ እንባ ፊቷን አጥለቀለቀ። አብደላና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሐል በጣም አሳዛኝና የሚያሳስብ ነበር። አሁንም ይህን ታሪኳን የዘገበው ሰው አብደላን ጸባይ ሲገልጸው አብደላ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶችን ነበር ያሳለፈው ብሏል። አሁን አብደላ እያደረ ሲሄድ ሕይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ እንደሆነ ወዲያው ይደርስበትና በሕይወቱ የሚጠበቅበትን ሐቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላህ ጋር የነበራትና ትዳሯ ውስጥ ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይራት በኢባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እርሱን መሽኩል አድርጋ ማቆየቷ ተሰማት። አንድ ቀን ሌሊት ሰይዲና አቡበከር ረዲየላሁ ዐንሁ ቂያም የቤታቸው ጣሪያ ላይ ሆኖ ሲሰግዱ ከታች የልጃቸውን የአብደላህን ድምጽ ይሰማሉ። ከዚያው ጣሪያ ላይ ሆነው ወደ ታች ሲመለከቱ አብደላህና ሚስቱ በአንድ ግድግዳ ተለያይተው፣ እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ፣ አብደላህ በዚያኛው ጎን ሆኖ በሰራው ባጎደለው የተጸጸተበትንና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት አዩ ሰሙ። የሚገርመው አቡበከር ሲዲቅ ቂያመ ለይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው? ሰይዲና አቡበከር ግጥሙንም ሰምተው የልጆቹንም ሁኔታ አይተው ሰላታቸውን አቀተው ያ አብደላህ በማለት ተጣሩ። አብደላህም እንደተነቃበት በመረዳቱ አሁንስ በቃ በእኔና በሚስቴ መሃል ያለው ትዳር አበቃለት
እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምጼንም እንዳትሰማ ድምጿንም እንዳልሰማ በቃ እንደርቃት ሊነገረኝ ነው። ያ አላህ በማለት ወደ አባቱ ዘንድ ቀረበ። አብደላ በውስጡ እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ጠላቅ ስጣት የሚል ነበር። ሰይድና አቡበከር ሲዲቅ ወደ አብደላህ ጠጋ ብለው ያ አብደላህ ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተ። ምንም ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊቱ ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ያይና፣ ሂድ የፈለክበት ነጻ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመለስም ትሏለች። አብደላ ሚስቱን ለብዙ ሰዓታት ይለማመጣል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኺራው ለመስራት ታጥቆ እንደተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንንም ያደረገችው ኩራት ኖሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብደላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች በአብደላህ ትዳር እንደ ተምሳሌት ይወስዷቸው ነበር። ነገር ግን ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቀጭ ነው። አብደላህ አንድ ቀን ለሚስቱ መጥቶ በቅርቡ የመሞት አይነት ስሜት ይሰማኛል፣ ከኔ በኋላ ሌላ አታግቢ ይላታል። አብደላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ውስጥ ይከታታል። በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብደላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆንሽ ዘንድ በማለት አንድ ትልቅ አትክልት የሞላበት መሬት ወይም ሀዲቃ ይሰጣታል። ሚስቱ ስጋትና ጭንቀት ባሰ። አብደላ እውነት ሊሞት ነው? መቼ? እንዴት? እኔስ? የሚለው ጥያቄ አጨናነቃት። በቁጥር 3 እንገናኝ።